17ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ ይመጥቻለሁ። እንደምን ሰንብታችኋል የነፃ መረጃ ዩቲዩብ ቻናል ቤተሰቦች? በዚህ በ17ኛ ሳምንት በጽንሱ ዙሪያ በእናትየው ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት የምታደምጡት ነው የሚሆነው። ለቻናል አዲስ ከሆናችሁ ግን ቻናሌን ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ከጎን ያለችውን ኦል የምትለዋን የደወል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ይደርሷችኋል። መረጃውን ላይክ አድርጉ። የተሰማችሁ ሀሳብ ጥያቄም ካላችሁ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን እንደ ሁልጊዜ በማማከር እመልስላችሁ ነው የሚሆነው። መረጃው ለእናቶች ይጠቅማቸዋል። ስለዚህ ደስ እያላችሁ አጋሩት። አሁን በቀጥታ ወደ መረጃው አልፋለሁ። አብራችሁ ይቆዩ። በ17ኛ ሳምንት የእርግዝና ጊዜ የጽንሱ እንቅስቃሴ በይበልጥ እየጨመረ የሚመጣበት ሳምንት ነው የሚሆነው። ከዚህ ቀደም እንዳልኳችሁ እንቅስቃሴ ጀምሯል። ነገር ግን ያን ያህል ለእናትየው እስኪሰማት ያክል አልነበረም። አሁን ላይ ግን የእንቅስቃሴ መጨመሩ በጣም ስለሚኖር ለእናትየው ሊሰማት ይችላል። በተለይ የመጀመሪያዋ ከሆነ አሁንም ያንን እንቅስቃሴ ላትለየው የምችልበት አጋጣሚ ይኖራል። ሁለተኛዋና ከዛ በላይ ለሆነ እናት ግን እንቅስቃሴዎቹን መስማት ትጀምራለች። ሌላው የጽንሱን እድገት በተመለከተ አሁን ላይ አይኖቹ እንቅስቃሴ ይጀምራሉ። አሁንም አልተከፈተም፣ ውስጥ ሆኖ ግን እንቅስቃሴውን ማድረግ የሚችልበት ሳምንት ነው። ሌላው አዲስ ነገር የማዳመጥ ችሎታውን በተመለከተ ነው። አሁን ላይ ከእናትየው ድምፅ በተጨማሪ ከውጭ የሚመጡ ከፍ ያሉ ድምፆችን መስማት ይችላል። ከዚህ ሳምንት ጀምሮ አዲስ ነገር በዚህ ሳምንት አፉን መክደንና መዝጋት ይችላል። ይህ አዲስ ለውጥ ነው። ሌላኛው እድገት እጆቹን ወደ አፉ ልኮ ለመጥባት ልምምድ የሚያደርግበት ጊዜ ነው። በቀጥታ ልኮ እጁን መጥባት ባይችልም ልምምድ ግን እያደረገ ይገኛል። በዚህ በ17ኛ ሳምንት ሌላው ከዚህ ከ17ኛ ሳምንት ጀምሮ በእናትየው ላይ አይለው ሊመጡ የሚችሉ ስሜቶች አሉ። ከዚህ ቀደም ምልክት ሆኖ ይመጣሉ ያልኳችሁ ስሜቶች ናቸው እነዚህ። ከ11 የምትሆን እናት ላይ ከ17ኛ ሳምንት ጀምሮ እነዚህ አሁን የምነግራችሁ ስሜቶች በጣም ከፍተኛ ሆነው ይመጣሉ። እነዚህም የሀዘን፣ የፍራቻ እና የጭንቀት ስሜቶች ናቸው በጣም የሚበዙባት። እነዚህ ስሜቶች የዕለት ተዕለት ህይወቷን የሚያውቁባት፣ እርግዝናዋን የሚያውቁባት ሊሆኑ ይችላሉ በጣም ከፍተኛ ስለሆኑ። ስለዚህ እንደዚህ እነዚህ ስሜቶች አይለው እያስጨነቋት ከሆነ የሕክምና ባለሙያ ማማከር መርሳት የለባትም። ለሐኪሟ በቀጥታ ማሳወቅ ይኖርባታል እነዚህ ስሜቶች በጣም እየጨመሩ እንደሆነ እና እያስቸግሯት እንዳሉ ልታሳውቅ ይገባል። የጽንሱን የእድገት መጠን በተመለከተ 5 ኢንች አካባቢ ያክላል በዚህ ሳምንት። እንደዚሁም 150 ግራም አካባቢ ክብደት ይኖረዋል። ይህም በአጠቃላይ መካከለኛ የሆነ የድንች መጠን እንዲኖረው ያስችለዋል። አሁን ላይ የደም ዝውውሯ በጣም ሊጨምር ስለሚችል፣ የእርግዝና ሆርሞን መመረት አሁንም ስለሚቀጥል፣ የጽንሱ እድገትም ስለሚኖር አሁንም የተለያዩ ምልክቶችን ማሳየት ትቀጥላለች። ነገር ግን አሁን ላይ ሙሉ ለሙሉ የሚቀር ምልክት ይኖራል። ይህም ማቅለሽለሽና ማስመለስ የምንለው ምልክት ነው። ይህ ምልክት ከ120 የሚሆኑ እናቶች ላይ ብቻ ሊቀጥል ይችላል፣ ምናልባት እስከ ወሊድ እስከ መጨረሻው የወሊድ ጊዜ ላይ። ነገር ግን አብዛኛው እናት ከዚህ ሳምንት በኋላ ይህ ምልክት ሊቀርላት ይችላል። ስለዚህ ትልቅ ነገር ነው። በዚህም ምክንያት የምግብ ፍላጎት መጨመር ሊመጣ ይችላል። ስለዚህ ከፍተኛ የሆነ የምግብ ፍላጎት ስለሚኖራት የተለያዩ በእርግዝና ወቅት የሚመከሩ ምግቦችን ደስ እያላት ለራሷም ጤና ለጽንሱም እድገት ስትል መመገብ ይኖርባታል። እንደዚሁ አሁን ላይ የሚቀጥሉ ሌሎች ምልክቶች አሉ። ራስ ምታት፣ የድካም ስሜት፣ የጀርባ ህመም፣ የሆድ መነፋት፣ የምግብ አለመፈጨት፣ የእግር ማበጥ፣ የእጅ ማበጥ፣ የአፍንጫ ነስር፣ አፍንጫ አካባቢ መድረቅ ሊቀጥል የሚችል ምልክት ነው የሚሆነው። እንዲሁም የስሜት መለዋወጥ፣ የሽንትና የብልት አካባቢ ኢንፌክሽን መኖር፣
ሌላው የእግር ቁርጥማት እንደዚሁም የአፍንጫ መታፈን ሊገጥማት የሚችል ምልክት ነው። የሆድ ድርቀት ሊያጋጥሟት የሚችሉ ምልክቶች ናቸው። እኔ ከጠቀስኳቸው ውጭ ያሉ ሌሎች ምልክቶችም ይኖራሉ። እነዛም ስለሚቀጥሉ ታች የነበሩ ሳምንታት ላይ የሰራኋቸውን ቪዲዮዎች ተመልከቷቸው፣ ምን አይነት ምልክቶች ናቸው ያሉት የሚሉት እነሱ ይቀጥላሉ። ከዚህ ሳምንት ጀምሮ ደግሞ አዲስ ሆነው የሚመጡ ምልክቶች አሉ። የመጀመሪያው የእንቅልፍ ማጣት ችግር ነው። ሁሉም እናት ላይ አይደለም፣ የተወሰኑ እናቶች ይህ ችግር ከዚህ ሳምንት ጀምሮ ሊመጣባቸው ይችላል። ስለዚህ በተቻላቸው አቅም ራሳቸውን ዘና የሚያደርጉበትን እንቅልፍ ሊወስዳቸው የሚችልበትን መንገድ በመጠቀም እንቅልፍ በቂ እንቅልፍ ማግኘት ይኖርባቸዋል። ከፍተኛ ከሆነና በጣም ለጤናዋ የሚያሰጋት አይነት ከሆነ አሁንም ሐኪሟን ማማከር መርሳት የሌለባት ጉዳይ ነው። ሌላኛው አዲስ ምልክት ኪንታሮት ሊወጣ ይችላል። ይህ የኪንታሮት መኖር ምክንያቱ የሚሆነው እንዳልኳችሁ የሆድ ድርቀት ምልክት ሆኖ ይመጣል። ስለዚህ የሆድ ድርቀት መኖርና ብዙ ሰዓት ሽንት ቤት ተቀምጦ ማማጥ ካለ ኪንታሮት ሊገጥማት ይችላል። በእርግዝና ጊዜ የሚመጣ ኪንታሮት ምናልባትም ከወሊድ በኋላ ሊጠፋ ይችላል ይህ የኪንታሮት አይነት። ሌላኛው አዲስ ምልክት እታችኛው የሆድ አካባቢ ማሳከክ መኖር ነው። ይህም የሚሆነው ጽንሱ አሁን ላይ እድገቱ እየጨመረ ነው። ስለዚህ የቆዳ መሳሳብ ይኖራል። እድገቱ ስለሚጨምር ይህ የቆዳ ማሳከክ በተለይም እታችኛው የሆዷ ክፍል ላይ በይበልጥ ሊያጋጥማት ይችላል ከዚህ ከ17ኛ ሳምንት ጀምሮ። ስለዚህ እነዚህ ምልክቶች አሉ፣ ያልጠቀስኳቸው ሊኖሩ ይችላሉ። እንዳልኳቸው እታችኛው ሌሎች ታች የሰራኋቸው ሳምንታት ላይ ያሉ ቪዲዮዎችን መመልከት ትችላላችሁን የሚጋብዛችኋለሁ። አሁንም ግን ለራሷ የምታደርገውን እንክብካቤ መቀጠል አለባት። ይህም እንክብካቤ በተለይ በተለይ በቂ የተመጣጠኑ ምግቦችን በመመገብ ሊቀጥል ይገባል እስከ መጨረሻው ድረስ። የራሷንም ጤና ለመጠበቅ የጽንሱንም እድገት ለመጠበቅ የሚገባትን ያክል የተመጣጠኑ ምግቦችን መመገብ አለባት። የእርግዝና ክትትል በምታደርግበት ወቅት የሚያስቸግሯት ኃይለኛ የሆኑ ምልክቶች የሚኖሩ ከሆነ እነዛን ማሳወቅ ይኖርባታል። የማይመከሩ ነገሮችን አሁንም ማድረግ የለባትም። በተለይ አልኮል መጠጣት፣ ማጨስ፣ አደንዛዥ እጾችን ተጠቃሚ ከነበረች እነዛን ነገሮች መውሰድ የለባትም። እስከ መጨረሻው ጊዜ እነዚህ ነገሮች ባታደርጋቸው ነው የሚመከረው። እንደዚሁም በእርግዝና ወቅት ለሚመጣ የስኳር በሽታ ተጋላጭ ላለመሆን የበዛ ጣፋጭ ከመውሰድ መከልከል አለባት። እንግዲህ በተለይ ከአምስት ወር በኋላ ራሱ እርግዝናው ጣፋጭ እንድትወስድ ሊያገፋፋት ይችላል። ጣፋጭ ውሰጅ ውሰጅ የሚል ስሜት ሊመጣባት ስለሚችል ያ ስሜት አለና ዝም ብሎ ጣፋጭ መውሰዱ ተገቢ አይደለም። ስለዚህ የበዛ ጣፋጭ አሁን ላይ ከመውሰድ መቆጠብ አለባት። ከብዙ በጥቂቱ በዚህ መልኩ 17ኛ ሳምንትን አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። አባቶች ቢሰሙት እናቶችን ያግዙበታል። ስለዚህ አጋሩልኝ፣ ላይክ አድርጉ። የተሰማችሁ ሀሳብ ጥያቄዎችም ካላችሁ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ18ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።